ተመልካቾች ሰላም ጤና ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ከዜናው ጋር ደረጃ ነኝ በደቡብ ኢትዮጵያ ክልል የአጀንዳ ማሰባሰብ የምክክር መድረክ በይፋ ተጀመረ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አሳዳየ በደቡብ ኢትዮጵያ ክልል ወላይታ ከተማ የአጀንዳ ማሰባሰቡን የምክክር መድረክ በንግግር ከፍተዋል በዚህም ወቅት የሀሳብ ልዩነቶች ኢትዮጵያን እየፈተኗት መሆኑን አንስተው እነዚህን ችግሮች በዘላቂነት ለመፍታት ሀገራዊ ምክክር እየተካሄደ ነው ብለዋል እስካሁን በሰባት ክልሎችና በሁለት ከተማ አስተዳደሮች በክልል ደረጃ የአጀንዳ ማሰባሰብ የተወካዮች መረጣ በስኬት መካሄዱንም ጠቅሰው በቀሪ ክልሎችም ሀገራዊ ምክክር ለማካሄድ አስፈላጊው ዝግጅት መደረጉን ተናግረዋል በክልል ደረጃ በሚካሄደው የአጀንዳ ማሰባሰብ ምዕራፍ በጥልቀት በመመካከር አጀንዳ የማሰባሰብ ና በማህበራዊ ምክክር የሚሳተፉ ተወካዮች መረጣ እንደሚካሄድ ገልጸዋል በደቡብ ኢትዮጵያ ክልል በሚካሄደው የአጀንዳ ማሰባሰብ የምክክር ምዕራፍ የፖለቲካ ፓርቲዎች የሃይማኖት ተቋማት የሲቪል ማኅበረሰብና ተጽዕኖ ፈጣሪ ሰዎች እንዲሁም ሌሎች የማህበረሰብ ክፍሎች ተወካዮች የሚሳተፉ መሆኑን ጠቅሰዋል ይህ ታሪካዊ ሀገር የማሻገር ተልኮ ወሳይ ምዕራፍ መሆኑን አንስተው እንዲሳካ ህብረተሰቡና የሚመለከታቸው አካላት የበኩላቸውን ላቅ ያለ ድርሻ እንዲወጡ ጥሪ አቅርበዋል በደቡብ ኢትዮጵያ በክልል ደረጃ በተጀመረው የአጀንዳ ማሰባሰብ የምክክር ምዕራፍ ከ96 ወረዳዎች የተውጣጡ የማህበረሰብ ክፍሎች የተገኙ ሲሆን ምክክሩ ከዛሬ ጀምሮ ለስድስት ተከታታይ ቀናት እንደሚካሄድ ተገልጿል ዓለም አቀፉ ማህበረሰብ ኢትዮጵያና ሌሎች በማደግ ላይ የሚገኙ ሀገራት ፍትሐዊ የፋይናንስ አቅርቦት እንዲያገኙ መስራት እንደሚጠበቅበት የገንዘብ ሚኒስትር አህመድ ሺዴ አሳሰቡ በዋሽንግተን ዲሲ እየተካሄደ ካለው የዓለም አቀፍ ባንክና የዓለም አቀፉ የገንዘብ ተቋም አይምኤፍ አመታዊ ስብሰባ ጎን ለጎን የቡድን ሰባትና የአፍሪካ የቡድን ሰባት ሚኒስትሮች ስብሰባ ተደርጓል የቡድን ሰባት የፋይናንስ ሚኒስትሮች በዕዳ አስተዳደር ላይ ያሉ ፈተናዎች በአፍሪካ የፋርማሲቲካል አምራች ዘርፍ ላይ ያሉ ኢኒሽቲቮች አረንጓዴ መሰረተ ልማት እንዲሁም ሁሉን አቀፍ እና የማይበገር የአቅርቦ ሰንሰለትን አስመልክቶ ውይይት አድርገዋል አቶ አህመድ በስብሰባው ላይ ባደረጉት ንግግርም ኢትዮጵያ የኢኮኖሚ ማሻሻያ ፕሮግራሞችን እየተገበረች እንደምትገኝ ገልጸዋል የተቋማትና በተለያዩ ዘርፎች እየተደረጉ ያሉ ማሻሻያዎች ምርታማነትን ለማሳደግ ለስራ ድል ፈጠራና የኢኮኖሚ እድገት ለማሳለጥ መደላድል ይፈጥራሉ ብለዋል ኢትዮጵያና ሌሎች በማደግ ላይ የሚገኙ ሀገራት ዝቅተኛ የወለድ ምጣኔ ያለው የፋይናንስ አቅርቦት እንዲያገኙ እየተደረገ ላለው ድጋፍ ቀጣይነት ያለው አለም አቀፍ ትብብር እንደሚያስፈልግም ተናግረዋል በሚኒስትሮቹ ስብሰባ ዓለም አቀፉ ማህበረሰብ ለአፍሪካ መር ለሀገር በቀል ማሻሻዎችና የኢንቨስትመንት እቅዶች እንዲሁም የአፍሪካ ሀገራት ሀገር በቀል የፋይናንስ ማሰባሰብ አቅማቸውን በማጎልበት የፊስካል እፎይታ እንዲያገኙና የረጅም ጊዜ የልማት ስራቸውን ለመደገፍ እያከናወኑት ያለውን ስራ በማጠናከር መልኩ እንዲደግፍ ጥሪ መቅረቡን ከገንዘብ ሚኒስቴር ያገኘ ነው መረጃ ያሳያል በጅቡቲ የኢትዮጵያ ኤምባሲ ስድስት ፍልሰተኞችን ከዓለም አቀፉ ፍልሰተኞች ድርጅት ጋር በመተባበር ወደ ኢትዮጵያ መመለሱን አስታውቋል ህገወጦቹ ፍልሰተኞች በአውሮፕላን ወደ ሀገራቸው መመለሳቸውን የኤምባሲው መረጃ ያመለክታል የኢትዮ ጅቡቲ መንገድ እጅግ አደገኛ ከመሆኑ ባሻገር በድንበር ተሻጋሪ ህገወጡ ቡድኖች ምክንያት ኢትዮጵያውያን ዜጎች ለህልፈት እየተዳረጉ እንደሚገኙ ተጠቁሟል ህገወጥ ስደትን ለመከላከል በሚደረገው ጥረት ሁሉም ወላጆች ልጆቻቸውን ከመሰል ተግባር እንዲቆጠቡ ማድረግ እንዳለባቸው ኤምባሲው አሳስቧል በ2017 በሩብ ዓመት ብቻ ከ56 በላይ ተሽከርካሪዎች ይህ መደበኛ በሆነ መንገድ ወደ ሀገር ውስጥ ገብተው በጉምሩክ ኮሚሽን መያዛቸው ተነገረ ከተያያዙት ውስጥ በቱሪስት ፍቃድ ገብተው ከተፈቀደላቸው ጊዜ በላይ ጎጥ ሰሌዳ የለጠፉ 15 ሲሆኑ ቀሪዎቹ 41 ደግሞ በድንበር በኩል የገቡ መሆናቸውን የኮሚሽኑ ኮሚኒኬሽን ዳይሬክተር ዘሪሁን አሰፋ ገልጸዋል በአሳለፍ ነው 2016 በጀት ዓመት ደግሞ በጠቅላላ ከ130 በላይ ተሽከርካሪዎችን መያዛቸውን ኃላፊው አስታውቀዋል ዳይሬክተሩ አያይዞም በእንዲህ አይነቱ ህገወጥ ስራ ላይ የተሰማሩ ግለሰቦች በህግ ተጠያቂ መደረጋቸውን ገልጸዋል ይህ መደበኛ ንግድ ሀገርን የሚጎዳ በመሆኑ በዘርፉ የተሰማሩ ነጋዴዎች በህጋዊ መንገድ በመስራት ለሀገር እድገት የበኩላቸውን እንዲወጡም ዳይሬክተሩ ማሳሰባቸውን ጠቅሶ የዘገበው አህዱ ነው ለንግድና ኢንቨስትመንት መሬት ወስደው ወደ ልማት ባልገቡ ፕሮጀክቶች ላይ እርምጃ መውሰዱን የሲዳማ ክልል የመንግስት ኮሚኒኬሽን ቢሮ አስታወቀም የቢሮ ኃላፊው ወሰን የለ ሰምዖን በሰጡት መግለጫ የክልሉ መንግስት የንግድና ኢንቨስትመንት መሬቶች ላይ ጥናት ሲያካሄድ መቆየቱን አስታውሰዋል በጥናቱ ውጤት መሠረትና የጥናት ቡድኑ ባቀረበው ምክራ ሀሳብ ላይ የክልሉ መስተዳድር ምክር ቤት ምክክር ካደረገ በኋላ መሬት ወስደው ወደ ልማት ባልገቡ ከሰላሳ በላይ ፕሮጀክቶች ላይ እርምጃ መውሰዱን ገልጸዋል በዚሁ መሰረት መስተዳድር ምክር ቤቱ በማዕከላዊ ሲዳማ ዞን በሎክ አባያ ወረዳ ቡክቶ በሚባል ስፍራ በስድስት ፕሮጀክቶች የተያዘው ከ1500 ሄክታር በላይ ቦታ ወደ መሬት ባንክ እንዲገባ ወስኗል ብለዋል በሐዋሳ ከተማ አስተዳደር ከዚህ ቀደም ማስጠንቀያ ተሰጥቷቸው የነበሩ 27 ፕሮጀክቶች በጥሩ እንቅስቃሴ ላይ መሆናቸውን ጠቅሰው የተለያዩ ምክንያት ዘግይተው ግንባታ የጀመሩ 32 ፕሮጀክቶች ደግሞ የመጨረሻ ማስጠንቀያ ተሰጥቷቸው ስራቸውን በፍጥነት እንዲያጠናቅቁ መወሰኑን አንስተዋል ከዚህ ቀደም የመጨረሻ ማስጠንቂያ ተሰጥቷቸው እንዲሁም ምንም እንቅስቃሴ እንደሌላቸው በተገመገሙ 2አምስት ፕሮጀክቶች የተያዙ መሬት ወደ መሬት ባንክ እንዲገባ ተወስኗል ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ አመልክቷል በቀጣይም መሬት ወስደው በተያዘላቸው ጊዜና እቅድ ወደ ልማት በማይገቡት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል አስታውቀዋል ማህበረሰቡን የሰላም ባለቤት በማድረግ በተሰራው ስራ የወንጀል ተግባራት እየቀነሱ መምጣታቸውን የሀረሪ ክልል ፖሊስ ኮሚሽን ገለጸ የሐረሪ ክልል ፖሊስ ኮሚሽን ኮሚሽነር ረምዚ ሱልጣን ይህን ያሉት የክልሉን ወቅታዊ ሰላም ሁኔታ በተመለከተ በክልሉ ከሚገኙ የማህበረሰብ ተወካዮች ጋር ምክክር በተደረገበት መድረክ ላይ ነው በዚህ ወቅት ሰላም የሀገርን እድገትና ብልጽግና ለማረጋገጥ መሰረት መሆኑን የጠቆሙት ኮሚሽነሩ በክልሉ የሰላም አደረጃጀቶችን በመፍጠር የሰፈነውን አንጻራዊ ሰላም ወደ አዎንታዊ ሰላም ለማሳደግ እየተሰራ መሆኑን ገልጸዋል ሰላምን ማረጋገጥ ለአንድ ተቋም የሚታው ሳይሆን የሁሉም ዜጋ ኃላፊነት መሆኑንም ኮሚሽነሩ ጠቁመዋል በመሆኑም ማህበረሰቡ በሰላም ግንባታ እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል ኮሚሽነር ረምዚ ጥሪ አስተላልፈዋል ሲል የክልሉ መንግስት ኮሚኒኬሽን ዘግቧል ውድ ተመልካቾች ዜናው የሚተላለፍላችሁ ከኢሳት ነጻ ህዝብ ሚዲያ ነው አሁን ደግሞ ወደ ውጭ ዘገባዎች አልፋለው የኢራን ባለስልጣናት ለእስራኤል ጥቃት እንዴት ምላሽ መስጠት እንዳለባቸው ሊወስኑ መሆኑን የኢራኑ ጠቅላይ መሪ አያቶላህ አሊ ካሚኒ ተናገሩም ከአሚኒ እስራኤል በኢራን ላይ ጥቃት ከፈጸመች ከሁለት ቀናት በኋላ ባሰሙት ንግግር የኢራን ባለስልጣናት የኢራንን ኃይል ለእስራኤል ማሳየት አለባቸው ብለዋል ሲል ሮይተርስ ዘግቧል ባለፈው ቅዳሜ የአሜሪካው ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ አጠቃላይ ጦርነት ያስነሳል ተብሎ የተፈራው ውጥረት እንዳይባባስ ጥሪ ሲያደርጉ ኢራን የእስራኤል ጥቃት ያስከተለው ጉዳት አነስተኛ ነው ስትል አጣጥላው ነበር የእስራኤል ጦር እንደገለጸው ቅዳሜ ማለዳ የእስራኤል አየር ኃይል በቴራን አቅራቢያ በሚገኙ የሚሳይል ፋብሪካዎችና ሌሎች ቦታዎች እንዲሁም በምዕራብ ኢራን በሶስት ዙር ከባድ ጥቃት አድርሷል ከአሚኒ ኢራን ለእስራኤል ሀይሏን ማሳየት እንዳለባትና እንዴት ይሁን የሚለውም በባለስልጣናቱ እንደሚወስኑ ተናግረዋል እስራኤል በቴራን ላይ ጥቃት የፈጸመችው በ180 ሚሳይሎች ጥቃት የፈጸመችባትን ኢራንን ለመበቀል ነው ኢራን ባለፈው ጥቅምት አንድ በእስራኤል ላይ በስድስት ወራት ውስጥ ለሁለተኛ ጊዜ ቀጥተኛ ጥቃት ያደረሰችው የእስራኤልን የሊባኖስ ወረራና የሂዝቦላ መሪ ነስረላ ግድያ ለመበቀል ነበር የሁለቱ ሀገራት ጥቃት መመላለሳ ዙሪት የእስራኤሏን የአጋር አሜሪካንን እና ኢራንን ወደ ቀጥተኛ ቀጠናዊ ግጭት ሊያስገባቸው ይችላል የሚል ስጋት ፈጥሯል በፊሊፒንስ የአውሎ ነፋስ አደጋ የሟቾች ቁጥር 100 ደረሰ ከአራት ቀናት በፊት በደረሰው የአውሎ ነፋስ አደጋ የሀገሪቱ ግማሽ ህዝብ ማለትም ወደ 57 ሚሊዮን የሚጠጉ ዜጎች ተፈናቅለዋል በአደጋው የጠፉ ሰዎች ቁጥራቸው በውል አልተገለጸም የፊሊፒንስ የብሔራዊ አደጋ ኤጀንሲ ብዙ ዜጎችን በህይወት ለማትረፍ እየሞከርን ነው ብሏል ከቀናት በፊት በአውሎ ነፋሱ የሞቱት ሰዎች ቁጥር ሰፋ ስድስት መሆናቸው መገለጹ የሚታወስ ሲሆን ከዚህ ወዲህ በደረሰ ሪፖርት የሟቾች ቁጥር ወደ አንድ መቶ አሻቅቧል። ከተፈናቀሉ ዜጎች መካከልም ግማሽ ሚሊዮን የሚጠጉት ወደ 6200 ወደሚጠጉ የአደጋ ጊዜ መጠለያ ጣቢያዎች መግባታቸውን የዘጋርዲያን ዘገባ ያሳያል አሜሪካ ለታይዋን የፈጸመችው የ2 ቢሊዮን ዶላር የጦር መሳሪያ ሽያጭ ውል የቻይናን ሉዓላዊነትና የግዛት አንድነት የጣሰ ነው ስትል ቤጂንግ ከሰሰች የቻይና የውጭ ጉዳይ ሚኒስትር እንዳስታወቀው ቻይና በአሜሪካና በታይ አመካከል የተፈጸመውን የ2 ቢሊዮን ዶላር የጦር መሳሪያ ሽያጭ ውል ስምምነት አጥብቃ ታወግዛለች ስምምነቱ የአሜሪካና የቻይናን ግንኙነት ይጎዳዋል ያለው ሚኒስቴሩ ቤጂንግ ለዓላዊነቷን እና የግዛት አንድነቷን ለማስጠበቅ አስፈላጊውን እርምጃ እንደምትወስድ አረጋግጧል የጦር መሳሪያው የታይዋንን የአየር ኃይል ለማጠናከርና የቀጠናውን ሰላም ለማስጠበቅ እንደሚውል ተገልጿል በስምነቱ መሠረት የአሜሪካ አየር ኃይል ለታይዋን ዘመናዊ አየር መከላከያ መሳሪያ እንደሚያቀርብ የተጠቆመ ሲሆን የሁለቱ ሀገራት የጦር መሳሪያ ሽያጭ በቅርቡ በአሜሪካ ኮንግረስ እንደሚጸድቅ ይጠበቃል ታይዋን ስምምነቱ የአገሪቱን የመከላከል አቅም እንደሚያጠናክርና የፓስፊክ ቀጠናን ደህንነት እንደሚያስጠብቅ ገልጻለች ቻይና የግዛቴ አንድ አካል የምትላት ናት ታይዋን ከአሜሪካ ጋር የምታደርገው ግንኙነት ልዓላዊነቷን የሚጥስ ቀይ መስመር እንደሆነ በተደጋጋሚ ስትገልጽ ቆይታለች ታይዋን ከድርጊቷ ካልተቆጠበችም ወታደራዊ እርምጃ እንደምትወስድ ስታስጠነቅቅ መቆየቷን አልጀዚራ በዘገባው አስታውሷል ውድ ተመልካቾች ከኢሳት ነጻ ዝብ ሚዲያ የሳቱ ዜና የእስካሁኑ ነበር ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ